ሰላም ሰላም ውድ ያይት ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንግዲህ ሰሞኑን እየመጣሁ ነው። እናንተም ሰብስክራይብ ማድረጋችሁን አትርሱ። ምን መሰላችሁ? ዛሬ ወክ እሄዳለሁ ከባለቤቴ ጋር እና ልብስሽን ለብሰሽ እና ምንድን ነው ያደረግኩት? እኔ የእሱን ልብስ ነው የለበስኩት እንደምታዩት። እና ምን ይላል? እንኳን አይደለም የእሱን ልብስ ሱሪ ምናምን ልብስ አይፈልግም፣ ቀሚስ ነው። ቀሚስ ልበሽ እንደተባልኩት እኔ እንግዲህ እንደዚህ ብኛላችኋለሁ። እና ምን እንደሚል ቀረውና ና